التوبة يا شهر الغفران. رمضان يا شهر التوبة يا شهر الغفران. رمضان يا شهر التوبة يا شهر الغفران. يا شهر التوبة يا شهر الغفران. رمضان يا شهر التوبة يا شهر الغفران. يا شهر التوبة يا شهر الغفران. يا شهر التوبة يا شهر الغفران. يا شهر التوبة يا شهر. على يا الله بنظرة من العين الرحيمة تداوي كل ما بي من أمراض سقيمة. السلام عليكم ورحمة الله وبركاته. انديت ناتشو أمة النصر إن شاء الله سوف نبقى هنا، يبدو في القاعة أم في ميدان الحرب أم في ميدان إن شاء الله النصر. يتسطني رأس دلات راقيو تولد أني نقوم مجمر مفلقو دل براسو من دلناو دلات راقي نت من دلناو دلات راقي تولد سنلس من مالتات شنو ميلو هاسابو شلاي تنش من شارع شارع فلقالو من جيه جوجل بيهونم سولج دكا نست بتنشو 6000 حسابوچن كفسيل 60000 حسابوچن ياسبال ويم سب كونشس مايند لاي انزي كله يا حساب غرتاوچ امرون ياچنانقوتال يلال بتام مياسازنو كميمتو حسابوچ است 75% علوتاوي يزت يالاچو بنورو است ياللوت قري حساب አነስተኛ ነው የሚል ኔጌቲቭ የሆነ ቶኔሽን ያላቸውን መልክቶች ይዘው ይመጣሉ። ታዲያ የኛ ድል በዛሬው ቀናችን ላይ ነው የሚጀምረው ወይስ ተስፋ በመናረገው ረጅም አመታት? በርግጠኝነት የኛ ድል የሚጀምረው አሁንን ለአላህ Subhanahu Wa Ta'ala በመስጠት ዛሬን እኛነታችንን ሁሉ لمي فلقوا لالله لبعل بيتو مستد كهونا النزين هالصابوج قررتاتشون ايتن النزين هالصابوج تقبي ودهونا يهيوت علاما وين purpose driven life مك ايرنو يهي مالد طوات سنجمر ديلي روتين اتشنن هيراس ساعت اتشنن من ادرقين مالتنو لالله ستن عباداو اتشنن ستن كسوغا يمي ይቀራረ ወይም ደግሞ ለሱ የሚመጥን አይነት ሰዓቶችን መስጠት ያስፈልጋል። የሚያሳዝነው እነዚህ አሉታዊ ሐሳቦች 95% አካባቢ ያሉት ተደጋጋሚ ሐሳቦች ናቸው። የባዮሎጂ እንዲሁም ደግሞ የስነ ልቦና ባለሙያዎች አንድ ሰው አእምሮ ላይ ያሉ ሐሳቦች ሐሳብነታቸው የሚያበቃው ወደ አእምሮ ከገቡ በኋላ ቀድሞ ሐሳብ የነበሩ ነገሮች የሱ ማንነት ይሆናሉ ይላል። ያ ማለት አሉታዊ የሆኑ ሐሳቦችን ወደ አእምሮአችን ፈቅደን ስናስገባ ቀላቅለነዋል የኛ ማንነት እንዲሆን አድርገነዋል። እዚህ ላይ የባዮሎጂ እንዲሁም የባለሙያዎች ስለምትኖሩ ይሄንን ነገር በቀላሉ መረዳት እንችላለን። ስለዚህ እነዚህን ሐሳቦች ማኔጅ በማድረግ እለታችንን ለአላህ Subhanahu Wa Ta'ala በመስጠት ያ ማለት በዚህ ቀን ላይ ድል ስናደርግ እኛ የቀናት ስብስብነንና ሐሰን አልበስሪ አለይሂ ረህመቱላህ እንዳሉት ከሆነ አንተ የሰው ልጅ ሆይ ቀናት ነህ ጊዜያት ነህ ያንዳንዱ ቀንህ በሄደ ቁጥር አንተ ቀስ ይያልክ እየፈረስክ ይያልክ ትመጣለህ ይላሉ። ስለዚህ የኛ ድል አድራጊነት የሚጀምረው አሁን ላይ ያለን ማይንድሴት አሁን ላይ ያለን አስተሳሰብ የድል ሲሆን ነው ማለት ነው።
ስለዚህ ኢንሻአላህ ይሄንን ቀናችንን ልንዋጅ ምን ይችላልበት ትልቁ ጉዳይ አዝካረ ሰባህ ላይ ዛሬ ያዝካረ ሰባህ አድርገን የመጣን ወንድሞች ካለን ዛሬን ቢያንስ ከነዚህ ሐሳብ ጎርፎች ወስዋስል ኸናስ ከሰይጣንም ይሁን ከሰው የሚረብሹና ወስዋስ ከሆኑ ሐሳቦች ለመጠበቅ ዋራንቲ ያለን ማለት ነው ስለዚህ ዛሬን በዚህ መልኩ እንዋጃለን ወደ رسول عليه الصلاة والسلام تاريخ سنهيد يا رسول زمن أتك علي سلساس وستامتات ناجو بتعمل ميكرمو كسلساس وستامتات وست سلسا أن دامتو أتك علي كهوتاتشو ويمدقمو ها أن دامت يدعوة تقلاتشو بمولو بتقل لينجي بدل لي يتمسرتان لبرم يعني ببناتشو أتك علي سيرة سيرة النبوة صلى الله عليه وسلم يتقل جزياتوش ناتشو رسول صلى الله عليه وسلم أفوي يلبت هالبلن من هالسببت عامتات بيوتاتشوست هولت عامتات بتشانو بهولت عامتات جزيوست مالتم صورة فتح يوردبت جزينو إهيم جزي براسو نياندم من ناسبو يدل أدراجي نت سميتاتشنن سلبريت من نارقبت أينتون يتاقن عن لبرم يام فصبح بسم ربك فسبح بحمد ربك واستغفره انه كان توابا الى فسبح يا دلن ياطاطمو بتال بلن من ناسببتم ادمي كدنيا يميوطبت غزي بمهونو يانن غزي تسبح ادرك جيتهن اطرا يا انت مكا كفته يغبحبت هنت يانت دل አይደለም ይሄ ክሬዲት ያላህ ነው ስለዚህ እሱ አላህ ጥራት ይገባው በላለ فسبح بحمد ربك ለጌታ አምላክህም ምስጋናን አቅርብ ባንተ ጉልበት እኮ አይደለም ይሄን ድል አግኝተ እነዛን ሁሉ ጣውታውያን እነዛን ሁሉ በተለያየ መልኩ የተደረጁ አካሎችን አሸንፈ ያላህ ቤት ጋር እንድትመጣ ያደረገ بحمد ربك ለጌታ አምላክህ ምስጋናን አቅርብ واستغفره لببلو سبحان الله كبزو تقل رهاب تم بزو عينت هنتوش بحالا يمجر شاهونت من دنيه هنو استغفار جيت عملاك هني كرتات ايك مهارتان ايك وكنا هاتم بهيدة تست يمتات افاتشو بزو يسو بزو يمهبرسب بزو يجيتان الله سبحانه وتعالى ما يفلقو نقرو تشين لتالر كتلال له سلزي استغفارنا درقو تبالو خلت تامت يدل እኛ مناسبው يدل በግር ኳስ ላይ ያለው ሆሆታ አሸነፍን ክሬዲቱን መውሰድ ነበር አይደል ላ والله دل ቀድም ቀርበው የነበሩ ወንድሞቻችን በነገሩን የቁርአን አንቀጾች ውስጥ ያለው ዑነታ ነው ዑነታው ያም አልዒዘቱ لله የበላይነት ለአላህ Subhanahu Wa Ta'ala ብቻ የተሰጠ ነው ولرسوله እንዲሁም ለመልእክተኛው وللمؤمنين عندهم لا امانيوتش ولكن المنافقون لا يعلمون منافقان كن ايهن اونت اعوقوم مال اونتاو ينيا يدل ماغست هونت مچفرنا دلون ويم اشنافينتون عندهم وتيتون يراساچن مارك سيون اسلمناو دغمو لا حول ولا قوه الا بالله هايلم عندهم زديم كاني አይደለም ከአላህ ነው በልህበል ክሬዲቱ ለአላህ ስጥ የህይወት ስኬት ሁሉ ጅማሬውም ፍጻሜውም በአላህ ገዛ እንጂ ባንተ አይደለም ብሎ ይነግራቸዋል ማለት ነው እንግዲህ እነዚህን ሁሉ ሐሳቦች ማነሳበት ዋናው ምክንያት ምንድነው ረሱል አለይሂ ሰላቱ ወሰለም አንድን አረፍተ ነገር ተናገሩና በዚህ አረፍተ ነገር صحابوچو لهولت تكفلو አንደኛው በዚህ አቅጣጫ ሌላኛው በተቃራኒ አቅጣጫ መልእክቱ ላ ተብረሁ አማኪነኩም ቦታችሁን እንዳትለቁ ቦታችሁን እንዳትለቁ እሺ እናንተም እኔም ቦታዬን መልቀቅ የለብኝም ይሄን ተዛዝ ረሱል አለይሂ ሰላቱ ሰላም የተጠቀሙበት ቦታ ማለት የውመል ኡሁድ ያ በኡሁድ ጊዜ በዛው በጣም ከባድ የጦር አውድማ ላይ
ሰሃቦቹን ቦታችሁን አትልቀቁ አሏቸው። ወንድሞችና እህቶች እኛ ቦታችንን ስላለመልቀቅ ለማውራት መጀመሪያ ቦታችንን ማወቅ አለብን። በማህበረሰብ ግንባታ ውስጥ የእያንዳንዳችን ሚና መጀመሪያ ምንድነው? ያንን ሚና ካወቀን በኋላ ስላለመልቀቅ እናወራለን ማለት ነው። ይሄ ሐሳብ እያንዳንዳችንን የሚያናግር ሁላችንም ቦታችንን ይዘን ማህበረሰቡን ማነጽ ማህበረሰቡን መስራት ላይ እዳ ሆኖ የሚመጣ የድላችንም የመሸነፋችንም አንድ ምክንያት የሚሆን ነገር ነው። በርግጠኝነት ቦታችሁን አትለቁም አይደል? ቦታችሁን ተለቃላችሁ እንዴ? ኢንሻአላህ ቦታችንን አንለቅም። ይሄ ቦታችንን አለመልቀቅ ማለት ሚናዎቻችን የተለያዩ ናቸው። አንዳችን ኢኮኖሚያዊ፣ ሌሎቻችን ፖለቲካል፣ ሌላው ሶሻል፣ የተለያዩ ሚናዎች አሉን። እንግዲህ እነዚህ ሚናዎቻችን ተደማምረው ድሪም እናደርገው ህልም እናደርገውን ማህበረሰብ ስለሚሰራ ነው። ሰው የኛ ቦታ አለመልቀቅ የኛ እንድል መጠበቅ ከሆነ ሁላችንም ቦታችንን በመያዝ ላይ ስራችንን ልንሰራ ይገባል። ግን በርግጠኝነት አሁንም ቢሆን ድል የራሱ ፕሪንሲፕሎች አሉት። ቁርአን ላይ ያለው የድል ፕሪንሲፕል أعوذ بالله من الشيطان الرجيم سورة الإمران متو هاينيو أنقص لي إن ينصركم الله فلا غالب لكم وإن يخذلكم فمن ذا الذي ينصركم من بعده وعلى الله فليتوكل المؤمنون لال الله السو بيرغاچو كفن بيارغاچو بينسراچو مان نو نانتن የሚያዋርዳችሁ ወይ ማን ነው ሲሚታዋችሁ? فمن ذا الذي ينصركم من بعده كسوس በኋላ ደግሞ ማን ነው የሚረዳችሁ ይላል አላህ። እርዳታ አላህ እናንተን የነሰራችሁ ጊዜ ምን አትሆኑም? አትዋረዱም፣ ቦታችሁን አትለቁም አለ። ከዛስ በኋላ ከሱስ ነስር በኋላ ምን አለ? ሌላ ነገር እኮ የለም። ከዛ ምን አለ አላህ? وعلى الله فليتوكل المؤمنون زي ይህን የቁርአን አንቀጽ በሚቀጥለው የቁርአን አንቀጽ ትንሽ ላይ ተመስርቼ ወደ መድረኩ በሚሆን መልኩ አመጣዋለሁ። ሁለተኛው አንቀጽ بعد اعوذ بالله من الشيطان الرجيم بسم الله الرحمن الرحيم يا ايها الذين امنوا ان تنصروا الله انت ያመናችሁ ነገ ሞቶ በመከስከስ በአላህ የዒዛ ባለቤትነት በአላህ ለብቻኛ ተመላኪነት የምታምኑ አማኞች እንተንሱሩላህ አላህ Subhanahu Wa Ta'ala ብትረዱት የንሱሩኩም እሱም ይረዳችኋል። አላህ እንዴት ነው ምንረዳውኛ? እኛ ጋር ምንድነው ያለው? የነስር ፎርሙላው ራሱ ምንድነው? ቅድም ያልኳችሁ አንደኛው ጣዓ ነው፣ መታዘዝ ነው። የረሱል አለይሂ ሰላቱ ወሰለም ተዛዝ ቅድም ካልኳችሁ አረፍተ ነገር በኋላ የመጣው የቁርአን አንቀጽ ይጾ ነው። እሱም ላ ተብራሁ ወማኪነኩም ቦታችሁን አትልቀቁ ካለ በኋላ ተወሰኑት ሰሃቦች ቦታቸውን ለቀው በመሄዳቸው ምክንያት ኡሁድ ላይ ተሸነፉ። ኡሁድ ላይ የተሸነፉበት ምክንያት ሊደርሺፑን በስነ ስርዓት መከተል ባለመቻላቸው ነው። ከዛ አላህ ምን አለ? ኦልሞስት ያለቀ የነበረ የጦር አውድማ መታዘዝ ባልቻሉ አካላት ምክንያት ውጤቱ ተቀየረ። ይሄ ውጤት ድሉ ወደ ሽንፈት ሄደ። ከዚያም የተለያዩ ምክንያቶችን ሰዎች ሊያነሱ ሞከሩ። አላህ ግን ምን አለ? منكم من يريد الدنيا كصحابوچ üst ከናንተ üst አለ primary goalachu primary objectiveachu dunyawi moalano ay honachu sewoch allachu አለ subhanallah sahabochu üst abro teselfew qidmiya mirchaacho dunya ay honu sewoch indallu tenagere ومنكم من يريد الاخره
ከናንተ ውስጥ ደግሞ የመጀመሪያ ቅድሚያው ቅድሚያ ጉዳዩ አኺራ የሆነ ሰው አላል ስለዚህ የሞቲቭ ልዩነት ነበር ፕራይመሪ ኦብጀክቲቭ ወይ ፕራይመሪ ሞቲቭ ዱንያ የሆነው አካልና ፕራይመሪ ሞቲቭ አኺራ የሆነው አካል አንድ ሜዳ ላይ ሆኖ ለአንድ ዓላማ ሲታገል ድል ማግኘት አልተቻለም ያ ማለት ዱንያን ቅድሚያ ተሰጣቸዋል ማለት አኺራን አትፈልጉም ማለት አይደለም አኺራን ብትፈልጉም ዱንያዊ ስሜታችሁ ዱንያዊ ፍቅራችሁ አኺራዊ ፍቅር ከመባለው በልጦ ታይቷል ገኒማ ለመሰብሰብ ተቻኩላችኋል የጦር ምርኮ የራሳችሁ ለማድረግ ያደረጋችሁ ጥረት የኡማውን ድል አሳልፋችሁ ሰጣችኋል ይላል ስለዚህ ኢንተንሱሩላህ አይንሱሩኩም በርግጠኝነት አላህን رسول عليه الصلاة والسلام طعن ماكبر ينسر هلو مسارتنا زاري ينيا ماننت يتسربت تلقو قدعي تنانت تاريكاتشن Golden Age of Science كاسرا هلو التنياو كفل زمن سكاسرا عمس تنياو كفل زمن ساينس بجيزيو عيتو ماياكون يكف تعمام ما لا يدرس ورق عماون جيزي بمسلمو جو زمن ጨረሰ ከ12 እስከ 15 በዚህ ጊዜ ውስጥ ሁሉ ሙስሊሞች ስልጣኔያቸውን ዕውቀታቸውን ለዓለም ሲሰጡ ቆዩ ዛሬ በእኛና አሁን ባለነው ማህበረሰብ ጊዜ ደግሞ ጊዜ ሁሉ ያንዳንዱ ነገር ከነሱ ምንቀበልበት ከነንተና ምንቀበልበት ጊዜ ላይ ደርሰናል ሜንስትሪሙ ወይም እኛን ሰርቶ የነበረው ሐሳብ መሰረቱ ቁርአን በነበረበት ጊዜ የቁርአን ሐሳቦች እኛን በላይ ሲያረጉን ኖሩ የቁርአን ሐሳቦችን ደግሞ ተቃዋሚ ወይ ደግሞ ከዛ ጋር የማይሄዱ ሐሳቦች ቦታውን ሲይዙ በኤጁኬሽን ስም በትምህርት ስም ዛሬ ታውቃላችሁ አይደል ልጆቻችንን እኛ ከመናውቆ በላይ ጉግል ጠንቅቆ ያቃቸዋል ልጆቻችንን ዛሬ እኛ ልጆቻችንን ለማሳደግ ከመንሄድበት ርቀት በላይ ጉግል ልጆቻችንን ያንዳንዱን ልጅ ምን አይነት ፍላጎት ምን አይነት ሐሳብ እንዳለው ተረድቷል ፎር ዮር ሰርፕራይዝ ዛሬ ባለንበት ዓለም ላይ አሜሪካ ላይ ባለው አንድ ጥናት ነው 24% ሙስሊም ፋሚሊ ላይ የሚወለዱ ልጆች ሃይማኖታቸውን ይለቃሉ ይላል ከ2010 በኋላ የመጣ በተለይ የዓለም የፖለቲካ ኦሪንቴሽን ከተቀየረ በኋላ የመጣ ሐሳብ ነው ልብ በሉ ከአራት ማለት ኦልሞስት 24% ልጆች ማለት ከእያንዳንዱ አንድ ቤተሰብ ውስጥ አንድ ልጅ ይከፍራል አሜሪካ ውስጥ ነው ያወራሁት ያለሁት ሚዲያው በለቀቀው ኢስላሞፎቢክ የሆኑ ሐሳቦች ተገዝቶ ተሸንፎ ማለት ነው 23% አሜሪካ ውስጥ ኮሎምቢያ ዩኒቨርሲቲ ላይ ያለ አንድ ጥናት ነው ሙስሊም ተማሪዎች ማንነታቸውን ቀይረው ስማቸውን ደብቀው ምን ብለው ኢብራሂም የነበረውን አብርሃም ብለው ይማራሉ በስነ ልቦና ተሸንፈው ማለት ነው ትናንት ዓለማችንን ያስተዳደርነው እኛ ቅድም ስሞች የተጠቀሱት የነ መሐመድ ሱልጣን አልፋቲህ መሰል የሆኑ በጣም በእድሜያቸው ለጋ የሆኑ ዓለምን የቀየሩ ሰዎች ያቀኗት ምድር ዛሬ በእኛ ተጠቃሚዎች ነገር ግን ለዓለም ብዙ በማንሰጥ ሰዎች ተሞልተናል ለማለት ፈልጌ ነው እንግዲህ ማሸነፍ የሚባለውን አስተሳሰብ በደንብ ልንረዳ ምንችልበት ተጨባጭ ጉዳይ የሚጀምረው እኛ ከአላህ ጋር ባለን ቅርበት ከአላህ ጋር ባለን እርቅ ለአላህ እኛ ስንሆን አላህ ለኛ ይሆናል ይሄን ለማረጋጋት ዛሬ የተሰራንበትን ሜንስትሪም አስተሳሰብ አንለርን ማድረግ አለብን አንለርን ማድረግ ማለት መርሳት መቻል አለብን በጣም ብዙ የኛ ያልሆኑ ኹራፋት የሆኑ አስተሳሰቦች እኛነታችንን ሰርተዋልና ወደ ቁርአናዊ ማንነት ወደ ሐዲሳዊ ማንነት ወደ እስላማዊ ማንነት ልንመለስ ይገባል የሚል መልእክት ለማስተላለፍ ነው ያኔ ኢንተንሱሩላህ ኮንዲሽናል ነው አይደል አላህን ስትረዱታላችሁስም ይረዳችኋል اللهم اجعلنا من الذين ينتصرون
اللهم اجعلنا من الذين قاموا على الحق، اللهم اجعلنا من الذين تبعوك واتبعوا سبيل رسولك صلى الله عليه وسلم. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. اللهم صل. رمضان رمضان تنفك هل أجروه لمدان، رمضان رمضان تنفك هل أجنسي لمدان.